Salam salam good night ተከበራችሁ ቻናሊ ተከታታዮች እንዴት ናችሁ ልጅ ሁሉ ሰላም ሁሉ መልካም እኔ አለሁላችሁ እግዚአብሔር ይመስገን ይሁን ዛሬ እንግዲህ ጄላችሁ የመጣሁት በጣም ምርጥና አሪፍ የሆነች መረጃ ነው ማለት ነው ሁላችሁም በዚህ መረጃ እንደምትጠቀሙ ተስፋ አደርጋለሁ ማለት ነው ምንድነው ከመረጃው ሃይላይቱን ልንገራችሁና ሰዓታችን ለምን ይቀንስብናል ሰዓታችንንስ እንዳይቀንስብን ምን ማድረግ እንችላለን እንዲሁም ደግሞ በዩቲዩብ የዩቲዩብ ሰብስክራይብ ተደራረጉበት አባላት እዛ ቦታ ላይ እንዴት አድርገን ሰብስክራይብ እንዴት እንደምትደራረጉ አላ አይደለም 2 ደቂቃ ኢሊን ከዛ 2 ደቂቃ አይልሃለው ከዛ ሰብስክራይብ አድርገን ብላችሁ ከዛ በኋላ ሰዓት እየወረደባችሁ ካስቸገራችሁ ለዛ የሚሆን በጣም ምርጥ የሆነች መፍትሄ አለ ማለት ነው ምንም ሰዓታችሁ አይወርድም እሱ 2 ደቂቃውን ያይላችኋል ወይም ደግሞ ከዛ በታችም ያይላችኋል ማለት ነው በአንድ ደቂቃ ራሱ ብቻ ምንም ቻናላችሁ ላይ ሰብስክራይብ አይቀንስም ወሽ ታይማችሁ የማይቀንስበትን በጣም አሪፍ የሆነች መረጃ ነው ማለት ነው ዛሬ ማቀርብላችሁ እሺ ለመጀመሪያ ጊዜ ወደ ቻናሌ መጣችሁ ካላችሁ ፕሊስ ሁላችሁም ሰብስክራይብ ማድረጋችሁን አትስማቱ በቻናሌ ላይ የተለያዩ የኦንላይን ስራዎች እንዲሁም ደግሞ ሰብስክራይባችሁን ዲቮሽ ታይማችሁን የምታሳድጉባቸው የአሻንጉሊት አኒሜሽን ፊልም አሰራር ሁሉ ይሰራዋችሁ በጣም ቪዲዮ ብዙ ቪዲዮዎች አሉ ማለት ነው ከነዛ ውስጥ ለይታችሁ የተመቻችሁን ለማግኘት ከፈለጋችሁ እዚህ ጋር ፕሌሊስት የሚላለ ፕሌሊስት የሚለው ቡትና ካላችሁ ከዛም በኋላ በየዘርፉ አርግ ያስቀምጣለሁ ወይም ደግሞ ኤን ቪዲዮ ከመታየት ስር ማለት ነው በሞባይል ምትጠቀሙ ካስቶን በመንካት ወይም ደግሞ በኮምፒውተር ምትጠቀሙ ደግሞ ሾሞር ሚለው በመንካት ፕሌሊስት ብለው ከሱ ስር በተዘረዘሩት ውስጥ የተመቻችሁን ገብታችሁ ማየት ትችላላችሁ ማለት ነው ኦኬ ወደ ዛሬው መረጃ ስንሄድ ማለት ነው ምንድነው አንዴነው ሰዓታችንን ማሳደግ እንዳይቀንስብን ማለት ነው አዘው እየጨመረ እንዴት ነው እንጂ እየቀነሰ እንዴት ማንንም ዩቲዩበር አይፈልግም ሰዓቱ ሶ እንዴት ነው ሰብስክራይብ ስንደራረግ ያንን ሶልቭ መፍቴ ማግኔት የሚቻሉ ካላችሁ በጣም ቀላል ነው ፎር ኤግዛምፕል አንድ ሰው ያው ለምሳሌ እዚህ ጋር እንደምታዩት የአቤል ብርሃኑ እዚህ ጋር ፍለፊት በአቤል ብርሃኑ ፎር ኤግዛምፕል ላሳያችሁ በሱ ቪዲዮ ላሳያችሁና አሁን አቤል ብርሃኑ ወደ እኔ ቻናል ይመጣና ሰብስክራይብ አድርገኝ እኔም ሰብስክራይብ ላድርግ 2 ደቂቃ ይልኝ ሊል ብሎ ከዛም በኋላ ሊንኩን በሚልክልኝ ጊዜ እኔ እሱን አይቼ ወይ ከዛ በታች ሊሆን ይችላል ያዩለት 1 ደቂቃ ሊሆን ይችላል ምክንያቱም ከብዙ ሰዎች ጋር ሰብስክራይብ ስትደራረጉ ይሰለቻል 2 ደቂቃ ሙሉ ራሱ ማየት ማለት ነው ሶ ለዛ መፍትሄው ምንድነው ማለት ነው ለሱም ተነብሩታላችሁ አሁን የማሳያችሁ መረጃ ማለት ነው ለዛም ሰብስክራይብ ለሚያረጋችሁ ሰዎች አሁን እናንተ የምታደርጉትን ለሱም ሰውዬ ተነብሩታላችሁ እናንተም ያው እሱ እንደሚያረጋው እናንተም ታረጋላችሁ ሁለታችሁም አንድ አይነት መንገድ ተጠቀማላችሁ ማለት ነው ከዛም በኋላ ሰብስክራይባችሁ ከሁሉም ሰዎች ጋር እንደዛ እየተደራረጋችሁ ሰዓታችሁን ሰብስክራይባችሁን ማሳደግ ትችላላችሁ ሰዓታችሁ ምንም አይቀንስም ማለት ነው እሱ ምን እንደምናረጋው ለምሳሌ እዚህ ጋር የአቢል ብርሃኑ አለ ማለት ነው እሱን ከፈትኩት ኤግዛምፕል ነው ማሳያችሁ እሱ አሁን ለኔ ሰጠኝ ማለት ነው ሊንኩን ሰጠኝ ሰብስክራይብ አድርግልኝ ብሎ ሊንኩን ይሰጠኛል ማለት ነው ከዛም በኋላ ምን አረጋለሁ ቪዲዮውን ከማጫወቴ በፊት ከመፍቀቴ በፊት እዚች ጋር የሴቲንግ ምልክት አለች ማለት ነው የሴቲንግ ምልክቷን አንዴ እነካታለሁ ልክ እዚች ጋር የሴቲንግ ምልክቷን አንዴ እነካትና እዚህ ጋር ዙም አድርጌ ላሳያችሁ ሴቲንግ ከነካችሁ በኋላ እዚህ ጋር ምን ያመጣላችኋል ማለት ነው playback speed ሚላለ playback speed ሚለው normal ይሆናል አንድ ትነኩታላችሁ then after ወደ ታች ዝቅትሉና ወደ ላይ አይደለም ወደ ላይ ሄዳችሁ ሳይሆን ምትነኩት ወደ ታች ከታች ያለው ሁለቱን ትነኩታላችሁ ሁለቱን እንደነኳችሁት ምንድነው የሚሆነው ማለት ነው speed ይሆናል በጣም ይፈጥናል ማለት ነው ለምሳሌ 3 ደቂቃ ኢሊን ብላችሁ ሊሆን ይችላል ያነ subscribe ያረጋችሁ ሰውዬ ወይ 2 ደቂቃ ኢሊን ብላችሁ ሊሆን ይችላል እናንተ 2 ደቂቃ ባይላካላችሁ ሰው እናንተ በምን ያህል ደቂቃ ታያዩለታላችሁ በአንድ ደቂቃ ውስጥ አይታችሁ ትልኩለታላችሁ ይሄ በጣም ደስ የሚል ነው ምክንያቱም ከብዙ ሰዎች ጋር ሰብስክራይብ እንድታደርጉ ሊሰላቻችሁ ይችላል የእያንዳንዱ እይታ ሰዓት ማየት ማለት ነው ሌላው ደግሞ ምንድነው የመጀመሪያው ይሄኛው ይሆናል ማለትና ሰብስክራይባችሁን የምታሳድጉበት ማለት ነው ኦኬ ሌላኛው ደግሞ ምንድነው ሰዓታችሁ በጣም እየቀነሰ ወይም ደግሞ ሰብስክራይባችሁ እየቀነሰባችሁ ከተቸገራችሁ ደግሞ የምታረጉት መንገድ ምንድነው ዩቲዩብ ስቱዲዮ ላይ ትገባላችሁ ፎቶአችሁን ትነኩና ዩቲዩብ ስቱዲዮ የሚለውን አንዴ ትነካላችሁ ማለት ነው ልክ ወደ ዩቲዩብ ስቱዲዮ ከገባችሁ በኋላ ኮሜንት ሚላለ ማለት ነው በዚህ ከተደረደረው ዳሽቦርድ ቪዲዮ ፕሌሊስት እናም ብሎ ከሚደረደረው ኮሜንት ሚለው ውስጥ አንዴ ትገባላችሁ እንግዲህ ይሄን ሁሉ የማሳያችሁ ነገሮች እናንተ በእንድሩ መታረጉት በሞባይል ምትጠቀሙ ካላችሁ ፕሊስ ክሮም ላይ ትገቡና የማሳያችሁ ነገሮች ሁሉ በክሮም እየገባችሁ ከዛ 3 ሰረዟን ከጥግ ላይ ሄዳችሁ 3 ሰረዟን አንዴ ትነኩና ዴስክቶፕ ሞድ ካረጋችሁ በኋላ እኔ የማሳያችሁ ነገሮች እንዳለ እናንተ በሞባይላችሁ ልትከታተሉ ትችላላችሁ ማለት ነው ኦኬ ከዛም በኋላ እዚህ ኮሜንት ላይ ከገባን በኋላ ምን ላይ እንሄዳለን እዚህ ጋር likely spam ይላል likely spam ሚለው ላይ አንዴ እንሄዳለን ማለት ነው እንግዲህ likely spam የሚጠቀመው ምንድነው ለምሳሌ youtube ላይ
እነዚህ ስፓም የሆኑ ወርዶችን የሚጠቀሙ ሰዎች አሉ። ለምሳሌ ያህል ስድብ የሚሳደቡ አሉ ኮሜንት ላይ የገቡ እንደዚህ በጣም መጥፎ የሆኑ ስድቦችን አእምሮ ሊነኩ የሚችሉ ስድቦችንም እንደዚህ ኮሜንት የሚያደርጉ ሰዎች ስለሚኖሩ አንዳንድ ጊዜ ዩቱብ እነዛ ሆልድ ያደርጋቸዋል፣ ላይክ ሊስፓም ላይ ያስቀምጣቸዋል እናንተ ገብታችሁት እንድታዩት ማለት ነው። ከዛም በኋላ እናንተ ትገቡና ምናልባት ስድብም ላይሆን ይችላል እንደ ድንገት ያ ሰው እየተጠቀመው ዩቱብ እንደ ስድብ አድርጎት ሊሆን ይችላል። ግን ያ ሰው እራሱ እናንተን ለማበረታታት ብሎ የጻፈው ነገር ሊሆን ይችላል። ከዛ እናንተ ገብታችሁ አፕሩቭ ታደርጉታላችሁ ወይም ደግሞ ሪሙቭ ታደርጉታላችሁ፣ ትፈቅዳላችሁ ወደ ኮሜንት እንዲገባ ወይም ደግሞ ታጠፉታላችሁ እዚህ ላይ ገብታችሁ። ነገር ግን ይህንን ነገር ካላረጋችሁ ብዙ ጊዜ እዚህ ላይ ላይክሊ ስፓም ላይ የሚቀመጥ ከሆነ ገብታችሁ ቼክ ማታደርጉት ከሆነ ያላችሁን ሰዓትና አንዳንድ ጊዜ ሰብስክራይብ ላይ አይደሆን አላውቅም ግን ዋች ታይማችሁን የመቀነስ በጣም አቅም አለው ማለት ነው። ይህን ነገር ሁሌ ጊዜ እየገባችሁ በቀን ሁለቴ ቢያንስ እየገባችሁ ቼክ ማድረግ አለባችሁ ማለት ነው። ሁለተኛው ደግሞ ሄልድ ፎር ሪቪው ይላል። ሄልድ ፎር ሪቪው ለምሳሌ ሊንኮች ሊሆን ይችላሉ። ቻናላችሁ ላይ ሴቲንግ ላይ ገብታችሁ ሰዎች እናንተ ኮሜንት ላይ ሊንክ እንዳያስቀምጡ አርጋችሁ ሊሆን ይችላል ሊንኩን ብሎክ ልታረጉ ትችላላችሁ። ማንኛውም ሰው እየመጣ ሊንክ ቢያስቀምጥ የዩቲዩብ ሊንክ ሊሆን ይችላል የተለያዩ ሊንኮችን እያመጣ ቻናላችሁ ላይ ፒን ቢያረግ ኮሜንት ቢያረግ ማለት ነው ምን ታረጉታላችሁ ዲሊት ማድረግ ትችላላችሁ እዚህ ላይ ይቀመጥላችኋል ማለት ነው። ከዛም በኋላ እናንተ ሪቪው ያረጋችሁ ማየት ትችላላችሁ ማለት ነው። አይ ሆፕ ይሄ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። በዚህም ያረጋችሁ ሰዓታችሁን እንዳይቀንስ ማድረግ ትችላላችሁ ማለት ነው። ሌላው ደግሞ ምንድነው ማለት ነው ሰብስክራይባችሁን እንዲያድግላችሁ ከፈለጋችሁ ማለትም ዋች ታይማችሁም ሰብስክራይባችሁም እንዲያድግላችሁ ከፈለጋችሁ ማለት ነው። እዚህ ጋር በአንድ ኮድ ብቻ ከ1000 በላይ ሰብስክራይብ ማግኘት ይቻላል የሚላለ እሱን ገብታችሁ ብታዩት በጣም አሪፍ ነው። ሌላው ደግሞ እዚህ ጋር በአንድ ወር ውስጥ ብቻ 4000 ዋች ታይም ማግኘት ይቻላል የሚለውን ይህንንም ቪዲዮ ብታዩት ለእናንተ ይጠቅማችኋል ብዬ አስባለሁ ማለት ነው። እኔ አብራችሁ የነበርኩኝ ባስሊኒ ቻናል ባሳፕቲዩብ ነው። በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘሁላችሁ። ቻው።